የተለያዩ ዘመናዊ ቴክኖሎጂዎች የሚገጠምለት አዲሱ የአባይ ባንክ ዋና መስሪያ ቤት ግንባታ። ሰላም ሰላም ውድ የተከበራችሁ የሁሉ ዴይሊ ቤተሰቦቻችን እንደምን ቆያችሁልን? በዛሬው ፕሮግራማችን የምንመለከተው የአባይ ባንክ ዋና መስሪያ ቤት ግንባታን የምናስቃኛችሁ ይሆናል። ይህ ግዙፍ ዋና መስሪያ ቤት የት አካባቢ እንደሚሰራ፣ ምን ያህል ወጪ ፈሰስ እንደሚደረግበት፣ በውስጡ ምን ቴክኖሎጂዎች እንደሚገጠምለትና ስለ ግንባታው አስገራሚና አስደሳች መረጃዎችን የምንነግራችሁ ይሆናል። በቅድሚያ ላይ ግን ለቻናላችን አዲስ ከሆናችሁ ቻናላችንን ሰብስክራይብ ቪዲዮንም ላይክ በማድረግ ቤተሰብ ይሁኑ እያል ለዛሬ ወደ አሰናዳ ነው መረጃ እናሳልፋችሁ። በሀገራችን ኢትዮጵያ የተለያዩ አዳዲስና አስገራሚ ፕሮጀክቶች ተሰርተዋል፣ እየተሰሩም ይገኛሉ። እነዚህ ፕሮጀክቶች መሰራታቸው ደግሞ ለሀገራችን ኢትዮጵያ ብሎም ለአዲስ አበባ ገጽታ ግንባታ ትልቅ ፋይዳን ከመስጠቱም በላይ ለሀገራችን ኢኮኖሚም ሆነ ለማህበራዊ እድገት ትልቅ በምንም የማይተካ ሚና ይኖረዋል። በተለይ አሁን በፋይናንስ ዘርፍ ትኩረት ተሰጥቶት በስፋት እየተሰራ ይገኛል። በመዲናችን አዲስ አበባ በተለይ ደግሞ በተለምዶ ሜክሲኮ ተብሎ በሚጠራ ቦታ ላይ ዘመናዊ ረጃጅምና አዳዲስ ህንጻዎች መመልከት የተለመደ ሆኗል። ታዲያም እነዚህ አንጸባራቂና ሰማይ ጠቀስ ህንጻዎች አብዛኞቹ ንብረትነታቸው የባንኮች ሲሆን፣ ይህ ቦታም በእነዚህ ሰማይ ጠቀስ ህንጻዎች ደምቋል። እኛም በዛሬ ፕሮግራማችን ልናስቃኛችሁ የወደድነው ከነዚህ ረጃጅም ህንጻዎች መካከል አንዱ ለመሆን የግንባታው ውል የታሰረለትን ግዙፍ የተለያዩ ዘመናዊ ቴክኖሎጂዎች ይኖረዋል የተባለውን የአባይ ባንክ ዋና መስሪያ ቤት ግንባታን ወደ እናንተ ለማድረስ ወደናል። አባይ ባንክ እንደ አውሮፓውያን አቆጣጠር የኢትዮጵያ ብሔራዊ ባንክ የሚጠይቀውን መስፈርት በማሟላት ሐምሌ 7 ቀን 2002 ዓ.ም ምረት የተመሰረተ ሲሆን በይፋም ስራ የጀመረው በ2003 ዓ.ም ምረት ነው። ባንኩ ሲመሰረት በብር 174.5 ሚሊዮን የተፈረመ ካፒታልና በብር 125.8 ሚሊዮን የተከፈለ ካፒታል በ823 መስራች አባላት ነበር የተመሰረተው። እንደ አውሮፓውያን አቆጣጠር እስከ ግንቦት 2023 ዓ.ም ምረት ድረስ የባንኩ የተከፈለ ካፒታል ብር 4 ቢሊዮን 732 ሚሊዮን ብር የደረሰ ሲሆን የባንኩ ባለ አክሲዮኖችም ቁጥር 4428 ደርሷል። አባይ ባንክ የተሰየመው በኢትዮጵያ ታላቁ ወንዝ አባይ ሲሆን ይህም የተፈጥሮ ጥንካሬና የታላቅነት ምልክት እንደሆነ የባንኩ መስራቾች ይናገራሉ። ባንኩ ሁሉንም አይነት ሁለንተናዊ የባንክ አገልግሎቶችን የሚያቀርብና ለደንበኞቹ በዘመናዊ ቴክኖሎጂ የተደገፈ ልዩ አገልግሎቶችን ለመስጠት አንግቦ የተነሳ የግል ባንክ ነው። ታዲያም ይህ ባንክ በሀገሪቱ ከ481 በላይ ቅርንጫፎች ባለቤት ሲሆን በበጀት ዓመቱ 3/4 ባንኩ የተቀማጭ ገንዘብ 11 ቢሊዮን ብር፣ አጠቃላይ ሀብት 14.3 ቢሊዮን ብር እና 2.3 ቢሊዮን ብር ካፒታል ማሰባሰብ ችሏል። 827 ሚሊዮን ብር ኢንቨስት በማድረግ ቀጣዩን ትልቁን የባንኩ ዋና መስሪያ ቤት ለመገንባት ሩጫ ላይ ይገኛል። በሚቀጥሉት 4 ዓመታት ውስጥ የሚጠናቀቀው የአባይ ዋና መስሪያ ቤት በልደታ አውራጃ በ4500 ስኩዌር ሜትር ቦታ ላይ የሚያርፍ ሲሆን የሚገነባውም ህንጻ ባለ 26 ፎቅ እንደሆነ ለማወቅ ችለናል። በውስጡም እስከ 150 መኪኖችን ማስተናገድ የሚችል የመኪና ማቆሚያ ቦታ፣ ቢሮዎች፣ የመሰብሰቢያ ቦታና ለተለያዩ አገልግሎቶች የሚውሉ ቦታዎችን አካቶ ይዟል። በተጨማሪም በአዲሱ ህንፃ ውስጥ የህንፃ አስተዳደርና የግንባታ መረጃ ሞዴሊንግ ሲስተም፣ የህንፃው መካኒክና ኤሌክትሪክ መሳሪያዎች እንደ አየር መናፈሻ፣ መብራት፣ የኃይል ስርዓቶች፣ የእሳት አደጋ ስርዓቶችና የደህንነት ስርዓቶች የሚገጠምለት ይሆናል ተብሎም ይጠበቃል። ለህንፃው ዲዛይን ግንባታ ባንኩ ቻይና ዊን የተሰኘውን የቻይና ኮንስትራክሽን ኢንጂነሪንግ ኩባንያን ቀጥሮ እያሰራ ሲሆን የውሉን ስምምነት በኢንተርኮንቲኔንታል አዲስ ሆቴል በተካሄደ ስነስርዓት ላይ ተፈራርመዋል። የባንኩ የወደፊት ዋና መስሪያ ቤት ህንፃ በሜክሲኮ አደባባይ ዲ አፍሪክ ሆቴል አካባቢ በሚገኘውና ስፋቱም ከ4500 ስኩዌር ሜትር ቦታ ላይ የሚገነባ ይሆናል። ባንኩ አሁን ላይ መስሪያ ቤቱን ያደረገው በጀሞ ኬንያታ ጎዳና በሚገኘው ዞቋላ ኮምፕሌክስ በተከራየው ቦታ ላይ ሲሆን
ባንኩ በተጠናቀቀው በጀት አመት 72 ሚሊዮን ብር ለኪራይ ወጪ አውጥቷል። ይህም ካለፈው አመት የ13 ሚሊዮን ብር እድገት አሳይቷል። ታዲያም ይሄንን የኪራይ ወጪ ለማስቀረት የዚህ ዋና መስሪያ ቤት ግንባታ ትልቅ ፋይዳ ይኖረዋል። በቀጣይ የምንመለከተው ውድ ቤተሰቦቻችን በቅርብ የተመረቀው ከ90 ሚሊዮን ብር በላይ ወጪ ወጥቶበታል የተባለው ያዋሳ ከተማ መግቢያ በርን የምንመለከት ይሆናል። ውቢቷ ሐዋሳ ከተማ ለደቡብ ብሔር ብሔረሰቦችና ህዝቦች መቀመጫ ናት። በተጨማሪም ሐዋሳ በጽዱነቷ የምትታወቅ ውብ ከተማ ስትሆን አብዛኞቻችን ሐዋሳ ሲባል ቀደም ብሎ አይምራችን ውስጥ የሚመጣው የተለያዩ የመዝናኛ ቦታዎችና ከፍተኛ የትምህርት ተቋማት ናቸው። ታዲያም ይህች ውብ ከተማ ዋና የቱሪዝም መዳረሻ ከተማ በመሆኗ ምክንያት የተለያዩ የቱሪዝም ቦታዎች በስፋት በሚባል ደረጃ ተሰርተዋል። እንዲሁም ደግሞ እየተሰሩም ይገኛሉ። በዚህም የተለያዩ የሀገር ውስጥና የውጭ ዜጎች ሀገሪቷን ለመጎብኘት ከሌላው በተሻለ ቦታ ከተለያዩ አቅጣጫ ይጎርፋሉ። ታዲያም ከነዚህ የቱሪዝም መስህብ ውስጥ አንዱ ይሆናል የተባለው ከ90 ሚሊዮን ብር በላይ ወጪ የተገነባው የሐዋሳ ከተማ መግቢያ ሚሊኒየም ፓርክ መመረቁ የሚታወቅ ሲሆን በከተማው በ2014 ዓ.ም ምረት የተጀመሩት አብዛኞቹ ፕሮጀክቶች በዚህ አመት በመጠናቀቅ ለአገልግሎት ክፍት ለመደረግ ታቅዶ በስፋት እየተሰራ ይገኛል። በአሰራሩም በአይነቱም ይለየት የሚለውና ጥቁር ውሃ መግቢያ በር ላይ የተገነባው ሚሊኒየም ፓርክ ፕሮጀክት ለከተማዋና ለክልሉ እንዲሁም እንደሀገርም ትልቅ ትርጉም ያለው ፕሮጀክት ነው። በ2014 ዓ.ም ምረት የአንድ አመት የግንባታ ውል የተገባለት ፕሮጀክት ከ90 ሚሊዮን ብር በላይ ወጪ ተደርጎበት ግንባታው በተያዘለት ጊዜ ለማጠናቀቅ ተችሏል። የፕሮጀክቱ ግንባታ የሲዳማ ባህላዊ እሴቶችን ማሳየት የሚችልና በአሁኑ ወቅት ዓለም የደረሰበትን ሙሉ ቴክኖሎጂን በመጠቀም የተገነባ እንደሆነም ለማወቅ ተችሏል። ወደ ሐዋሳ ከተማ መግቢያ በር የሆነው ፕሮጀክት በአገሪቱ ካሉት መሰል ፕሮጀክቶች የመጀመሪያ ነውም ተብሏል። በጥቁር ውሃ ዳቶ ሐዋሳ መግቢያ በር ሙሉ በሙሉ ዲጂታል ቴክኖሎጂ የተገጠመለት በመሆኑ ወጪና ገቢ የትራፊክ ፍሰትን ከመቆጣጠርም በላይ የከተማውን ብሎም የህብረተሰቡን ደህንነት እንዲጠብቅ ያግዛልም ተብሏል። ታዲያም ይህ ግዙፍ በውቢቱ ሐዋሳ የተገነባ ፕሮጀክት ከፍተኛ የመንግስት ባለስልጣናት በተገኙበት ተመርቆ ለአገልግሎት ክፍት መሆን ጀምሯል። ውድ ተመልካቾቻችን የዛሬ ፕሮግራማችን ይህን ይመስል ነበር። ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ ነገር እንዳገኛችሁበት እናምናለን። ይህ የአባይ ባንክ ዋና መስሪያ ቤት ግንባታ ተገንብቶ ሲጠናቀቅ በተለይ ለሀገራችን የፋይናንስ ዘርፍ ትልቅ ተቀሜታ እንደሚኖረው አንጠራጠርም። የዛሬውን አበቃን። በቀጣይ ለእናንተ የሚያስገርም የሚያዝናናና የሚያስተምር እንዲሁም ደግሞ ለእናንተ ይጠቅማል ብለን ያሰብናቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን ላይክ፣ ቻናሉን ሰብስክራይብ በማድረግ የደውል ምልክቱን መጫኑን እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልን።